በትላንትናው ምሽት ተጠባቂ የእንግሊዝ ፕሪሚየር ሊግ መራ ግብሮች መሪዎቹ ወሳኝ ድል አሳክቷል። በየጨዋታዎቹም ላይ በልዩነት የተነገሩ ጉዳዮችን እናነሳለን። ኤሪክ ቴናግ የተጫዋቾችን ተደጋጋሚ ጉዳት በመራ ግብር መደራረብ ያሳብቡ ማንቸስተር ዩናይትድ ምክንያቱን እንደሚመረምር አሳውቋል። ከማንቸስተር ዩናይትድ ጋር የተገናኙ በርካታ ሆነው ጉዳዮችን እንመለከታለን። አርሰናል ሊቨርፑል እና ማንቸስተር ዩናይትድ አንድ አስደናቂ ተጫዋች ለማስፈረም ከፍተኛ ፉክክር ሊያደርጉ እንደሆነ ተሰምቷል። ስለዚህ ተጠባቂ ዝውውርም የምንነግራችሁን ይዘናል። ትላንት የተደረጉ ጨዋታ ውጤቶችን ከተከሰቱ አስገራሚ ጉዳዮች ጋር አካተናል። የዛሬ ተጠባቂ መራ ግብሮች የዝውውር ጉዳዮችና ሌሎች ስፖርት ያጫጭር መረጃዎችንም እንነግራችኋለን። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት መሰናዶ እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም እንግዲህ የትላንት ምሽት የጨዋታ ውጤቶችን እናነሳለን። በቅድሚያም እንመለከተው አርሰናልን ከሉተን በኤምሬትስ ያፋጠጠውን ጨዋታ ይሆናል። በእንግሊዝ ፕሪሚየር ሊግ የ31ኛ ሳምንት መራ ግብር አርሰናልን ከሉተን ታውን ጋር ያደረጉትን ጨዋታ እንግዲህ መድፈኞቹ 2 ለባዶ በሆነ ውጤት ማሸነፍ ችሏል። የመድፈኞቹን የማሸነፊያ ግቦች ማርቲን ኦዲጋርድ እና የሉተኑ ዳይኬ ሃሽዌካ በራሱ ግብ ላይ ከመረብ ማሳረፍ ችሏል። የአርሰናሉ የመሃል ሜዳ ተጫዋች ማርቲን ኦዲጋርድ በውድድር አመቱ ያስቆጠራቸውን የሊግ ግቦችም 7 ማድረስ ችሏል። ኤሚል ስሚዝሮ ደግሞ በትላንት ምሽቱ ጨዋታ ባሳየው አስደናቂ ብቃት የጨዋታው ኮከብ በመባልም ሽልማቱን ወስዷል። ካይ ሃቨርትስ በቼልሲ ቤት በነበረበት ወቅትም በፕሪሚየር ሊጉ 11 ግቦች ላይ ተሳትፎ ያደረገበት አመት ከፍተኛ የግብ አስተዋጽኦ ያደረገበት አመት እንደነበር ይታወቃል። ነገር ግን አርሰናልን ተቀላቅሎ ገና በመጀመሪያ አመቱ ቀሪ የሊጉ ጨዋታዎችም እያሉ በ12 ግቦችም ላይ ቀጥተኛ ተሳትፎን ማድረግ ችሏል። ትላንት ምሽት ማርቲን ኦዲጋርድ ላስቆጠራት የመጀመሪያ ግብ እንግዲህ ኳሱን አመቻችቶ በማቀበል ወይም አሲስት ያደረገለትም ሃቨርትስ እንደሆነ ተመልክተናል። በትላንት ምሽቱ ጨዋታ አርሰናል በቋሚ 11 እንግዲህ ይዘውት በገቡትም ማስተላለፍ በተለይም እንደ ዴክላን ራይስ፣ ቡካዮ ሳካ እና ጋብሪኤል ማርቲኔሊ የመሳሰሉ ተጫዋቾቻቸውን ረፍት በመስጠትም ወደ ጨዋታው መግባታቸውን ተመልክተናል። በተጨማሪም ለስሚዝሮ፣ ለኔልሰን እንዲሁም ደግሞ ለቶማስ ፓርቲም የቋሚ 11 ድል ተሰጥቷቸዋል። እነዚህ ተጫዋቾችም በጨዋታው ላይ በሚገባ ብቃታቸውን አስመልክተው አርሰናል በተቀያሪ ስፍራም ያሉ ተጫዋቾቹ ምን ያክል ጨዋታዎችን በብቃት መወጣት እንደሚችሉ አስመልክቷል። የጨዋታ ከመጀመሩ አስቀድሞ እንግዲህ በተለይም እንደ 19 ሚኒት ያሉ የጨዋታ ግምትን የሚሰጡ ድረገጾችም አርሰናል ይህንን ጨዋታ ከፍጹም የጨዋታ ብልጫ ጋር 3 ለባዶ በሆነ ውጤት ማሸነፍ ይችላል የሚል ግምታቸውን አስቀምጦ ነበር። አርሰናሎችም ይህንን በሚገባ ባስመለከተ መልኩ ጨዋታውን ሙሉ በሙሉ ተቆጣጥረው 2 ለባዶ በሆነ ውጤት ማሸነፍ ችሏል። በዘንድሮ የእንግሊዝ ፕሪሚየር ሊግ የወርቅ ጓንቱን ለማሸነፍም በሚደረገው ጥረት ከፍተኛ ተሳትፎን እያደረገ የሚገኘው የአርሰናሉ ግብ ጠባቂ ትላንት ምሽትም ግብ ሳይቆጠርበት በመውጣቱ በዘንድሮ የውድድር ዓመት ያስመዘገበውን የክሊንሺት ቁጥርም ወደ 11 አሳድጓል። አርሰናል በሊጉ በዘንድሮ የውድድር ዓመትም በልዩነት የሚነገርለትም ነገር ደግሞ እጅግ ዝቅተኛ የሚባል ግቦች የሚቆጠሩበት ነገር ግን በተቃራኒው ደግሞ ከፍተኛ ጎሎችን የሚያስቆጥር አስደናቂ ቡድንን መመስረት ችሏል። በፕሪሚየር ሊጉ የሚገኙ ክለቦችም ባስመዘገቡት ወይም ደግሞ በያዟቸው ንጹህ ጎሎችም ደረጃ ቢወጣላቸው አርሰናል በሊጉ አናት ላይ እንደሚቀመጥም አያጠራጥርም። በተለይም በተደጋጋሚ የስድስት ለባዶ እንዲሁም የአምስት ለባዶ ውጤቶቹ በጥቂት ጨዋታዎች 22 ንጹህ ጎሎችን በመሰብሰብ በፕሪሚየር ሊጉ ላይ ትልቅ ዋጋ ያለውን የጎል ዲፈረንስ ነጥብን በበላይነት እየመራ ይገኛል። አርሰናል የትላንት ምሽት ድሉን ተከትሎ እንግዲህ ለጊዜውም ቢሆን ማለትም መሪው ሊቨርፑል ጨዋታውን እስኪያደርግ የሊጉ መሪ በመሆንም በደረጃ ሰንጠረዡ አናት ላይ ተቀምጧል። በዘንድሮ ዓመት የእንግሊዝ ፕሪሚየር ሊግ ውድድር ላይ ሊጉን እየመሩ የሚገኙ ቡድኖችም በተደጋጋሚ ሲለዋወጡ ተመልክተናል። በዘንድሮ ውድድር ዓመትም ብቻ 17 ጊዜ በሊጉ የደረጃ ሰንጠረዥ ላይ የተቀመጡ ቡድኖችም ተቀያይረዋል። ምንም እንኳን በተደጋጋሚ ሊጉን እየመሩ የሚገኙት አርሰናል፣ ማንቸስተር ሲቲ እና ሊቨርፑል በዚህ ቁጥር ውስጥ ቢካተቱም ነገር ግን ሊጉ ከተጀመረበትም ዕለት አንስቶ
اسکان بالوس هم منتاتم اسرس وات گیزیا کل بلیگو آناتلای یه درجه سنت رجونی یه مروی نبرو کل بچم ملوات ان داس ملکاتو یه تلاییو تو کترو چم ملکتوال آهم باللهونی تام ارسنال سلساس منت وچن به مسبسب اندیگ درجالای تک امت وال تلانت مشیت به ارسنال شنفتنیک ام مسولوتن تاون دگمون حالت نت وچن به چابه میازم بلیگو اسرس منتی درجالای تک امت وال በቀጣይ የእንግሊዝ ፕሪሚየር ሊግ መራ ግብራቸውንም ስናነሳ ደግሞ ቀዳሜ አርሰናል ከብራይተን ጋር ጨዋታውን የሚያደርግ ይሆናል በተመሳሳይ ቀን ለተቀዳሜ ደግሞ ሉተን ታውን ከበርንማውዝ በቀጣይ የሚያደርጓቸው ጨዋታዎችም እንደሆኑ መራ ግብሮች ያመለክታሉ። ትላንት ምሽት እንግዲህ ከአርሰናል ጨዋታ ጥቂት ዘግየት ብሎ የተጀመረውና ተጠባቂው የነበረው መራ ግብር በኢታድ ስታዲየም ማንቸስተር ሲቲን ካስቶን ቪላ ጋር ያገናኘው ጨዋታ ነበር። በእንግሊዝ ፕሪሚየር ሊግ የሰላሳ አንደኛ ሳምንት መራ ግብር ማንቸስተር ሲቲ ካስቶን ቪላ ጋር ያደረጉትን ተጠባቂ ጨዋታ 4-1 በሆነ ሰፊ ውጤትም ከጨዋታ ብልጫ ጋር ማሸነፍ ችሏል። የማንቸስተር ሲቲን የማሸነፊያ ግቦችም ፊል ፎደን አስሪክስ ሲሰራ እንዲሁም ደግሞ በጨዋታው ጅማሮ አካባቢ ሮድሪ ለማንቸስተር ሲቲ ግቦቹን ከመረብ ማሳረፍ ሲችሉ ላስቶን ቪላ ከሽንፈት ያልታደገቻቸውንም ያቻነት ግብ ደግሞ ቪላ ጆን ዱራንም የማንቸስተር ሲቲ መረብ ላይ አስቆጥሯል። ሮድሪ ከማንቸስተር ሲቲ ጋር ያደረጋቸውን ያለፉትን ተከታታይ 64 ጨዋታዎችን ባለመሸነፍ አዲስ ታሪክ መጻፍ ችሏል። የተጫዋች እንግዲህ በማንቸስተር ሲቲ ቤት በጨዋታ ሜዳ ላይ ከተሰለፈ ማንቸስተር ሲቲዎችም ማሸነፋቸው አይቀሬ ነው። በዚህም ተጫዋቹ የክለቡ ገድ ነው የሚሉትን በርካቶች ናቸው። ከ460 በላይ ቀናትን የቆየው የማንቸስተር ሲቲ ሮድሪን ባሰለፈበትም ጨዋታ ያለመሸነፍ ግስጋሴ እንግዲህ ትላንት ምሽትም ቀጥሏል። የትላንት ምሽቱ ጨዋታ አንድ ሳምንት ባልሞላ ጊዜ ውስጥ በኢታድ የተከናወነ ሁለተኛው ታላቅ ጨዋታ እንደሆነ ይታወቃል። ከቀናት በፊት ማለትም ዕለተ እሁድ ማንቸስተር ሲቲ አርሰናልን ያስተናገደበትም ጨዋታ በኢታድ የተከናወነው ሌላኛው ተጠባቂ መራ ግብር እንደነበር ይታወሳል። በዚህ ጨዋታ አርሰናልና ማንቸስተር ሲቲ እንብዛም ማራኪ የሚባል እግር ኳስን ሳያስመለክቱ ጨዋታው 0-0 መጠናቀቁ ይታወሳል። ታዲያ ትላንት ምሽትም አስቶን ቪላን እንደሚገጥም መራ ግብር ወጥቶለት የነበረው ማንቸስተር ሲቲ ጨዋታው ከመጀመሩ አስቀድሞ አስቶን ቪላዎች በዘንድሮው የውድድር ዓመትም እጅግ አስደናቂ የሚባል ጊዜን እያሳለፉ ከመሆናቸው ጋር በተገናኘ ማንቸስተር ሲቲን በሚገባ ይፈትኑታል። ምናልባትም ደግሞ ማንቸስተር ሲቲ ከቀሪ መራ ግብሮቹ መካከል ነጥብ የሚጥልበትም ጨዋታ ሊሆን ይችላል የሚሉ ግምቶችም በስፋት ሲደመጡ ቆይቷል። አስቶን ቪላ በዘንድሮው የውድድር ዓመትም የሻምፒየንስ ሊግ ቦታውን ለማስከበር ከፍተኛ የሚባል ፉክክርን እያደረገ እንደሆነ ይታወቃል። ማንቸስተር ዩናይትድን፣ ቼልሲ እንዲሁም ቶተናምን በመብለጥ በሊጉ የደረጃ ሰንጠረዥ ከማንቸስተር ሲቲ በመቀጠል አራተኛ ደረጃ ላይ ተቀምጧል። ይህንንም ውጤት ይዞ የሚያጠናቅቅ ከሆነ ደግሞ አስቶን ቪላን በሻምፒየንስ ሊግ የምናይበት እድልም ሰፊ እንደሆነ በርካቶች የሚጠብቁት ጉዳይ ነው። ታዲያ ትላንት ምሽት በኢታድ ስታዲየም ከማንቸስተር ሲቲ ጋርም እንደሚፋለሙም ሲታወቅ በርካቶች ማንቸስተር ሲቲ በዚህ ጨዋታ አብዝቶ ይፈተናል የሚሉ ነጥቦችን ሲያነሱ ነበር። በተለይም ደግሞ በማንቸስተር ሲቲ ቤት ወሳኝ የሚባሉ የተከላካይ ስፍራ ተጫዋቾችም በጉዳት ምክንያት ከጨዋታው ውጪ መሆናቸው ከተረጋገጠ በኋላ ማንቸስተር ሲቲ ይህንን ጨዋታ ለማሸነፍ እጅጉን ይቸገራል የሚሉ ጉዳዮች ተነስተው ነበር። በጨዋታው ጅማሮ ሮድሪ ባስቆጠራትም ግብ ማንቸስተር ሲቲዎች ጨዋታውን መምራት የጀመሩ ቢሆንም ነገር ግን ፈጣን ምላሽ የሰጡትም አስቶን ቪላዎች ባስቆጠሩት ግብ ጨዋታው ባቻነት ቀጥሎ ነበር። ታዲያ በርካቶችም የፈራነው ደረሰ፣ ማንቸስተር ሲቲም ነጥብ ጣለ የሚል ግምታቸውን ሲያስቀምጡ፣ ነገር ግን የመጀመሪያ ጨዋታ አጋማሽ ሊጠናቀቅ የአልቢትሩ ፊሽካ በሚጠበቅበትም ቅጽበት እንግዲህ ወሳኙ ተጫዋቻቸው ፊል ፎደን አስገራሚ ኳስን ከመረብ ላይ በማሳረፍ ጨዋታውን እየመሩ ወደ መልበሻ ቤት እንዲያቀኑ አድርጋቸው በሁለተኛው አጋማሽ ፍጹም የሆነ የጨዋታ ብልጫን የወሰዱት ማንቸስተር ሲቲዎች ፊል ፎደን አከታትሎ ባስቆጠራቸው ሌሎች ተጨማሪ ሁለት ግቦችም ይህንን ወሳኝ ጨዋታ 4-1 በሆነ ሰፊ ውጤትን በማሸነፍ በሊጉ አሁንም ዋንጫውን የማሸነፍ ከፍተኛውን እድል ያዙት እነሱ መሆናቸውን አስመልክቷል። በዚህ ጨዋታ ላይ በልዩነት የሚነሳው ተጫዋች እንግዲህ እንግሊዛዊ የአጥቂ ስፍራ ተጫዋቹ ፊል ፎደን ነው። የተጫዋች በዘንድሮ የውድድር ዘመን ያስቆጠራቸውን የፕሪሚየር ሊግ ጎሎችም ወደ 14 ከፍ ማድረግ ችሏል። እንግሊዛዊ የተጫዋች ፊል ፎደን በዚህ የውድድር ዓመትም እንግዲህ ሁለተኛውን ሃትሪክ ነው በትላንት ምሽት መስራት የቻለው። በሊጉ የደረጃ ሰንጠረዥ ማንቸስተር ሲቲ 67 ነጥቦችን በመያዝ ሶስተኛ ደረጃ ላይ ሲቀመጥ፣ አስቶን ቪላ 59 ነጥቦችን በመያዝም አራተኛ ደረጃ ላይ ተቀምጧል። ቀጣይ ጨዋታቸውም ክሪስታል ፓላስ ከማንቸስተር ሲቲ እንዲሁም ደግሞ አስቶን ቪላ ከብሬንትፎርድ ለተቀዳሚ የሚከናወኑ መራ ግብሮች ናቸው። ፊል ፎደን አሁን ላይ ከፍራንክ ላምፓርድ፣ ከክርስቲያኖ ሮናልዶ እና ከዲዲየር ድሮግባ እኩል
ሶስት የፕሪሚየር ሊግ አትሪኮችን መስራት ችሏል። በተጨማሪም ከነሱ የበለጠ አምስት የፕሪሚየር ሊግ ዋንጫዎችን አሳክቷል። የተጫዋች ገና 23 አመቱ እንደሆነ ይታወቃል። በትላንት ምሽቱም ጨዋታ ባጠቃላይ ፊል ፎደን 3 ግቦችን አስቆጥሯል። 79 ንክኪዎች፣ 51 ትክክለኛ ቅብብሎች፣ 93 የፓስ አኩረንሲ፣ 5 የመሬት ኳስን አሸንፏል። 3 ቁልፍ ፓሶችን ሰጥቷል። 3 አስገራሚ ሹቶችን አድርጓል። 2 ስኬታማ ድሪብሎችን እንዲሁም 1 ኳስን በማጽዳትና 1 ትልቅ የሚባል ድልን በመፍጠር የጨዋታው ኮከብ ሚል ሽልማትን ወስዷል። ፊል ፎደን በዚህ ውድድር ዘመን በሁሉም ውድድሮች እንግዲህ ለማንቸስተር ሲቲ 44 ጨዋታዎችም ላይ ተሰልፎ ተጫውቷል። በእነዚህም 21 ግቦችን በማስቆጠር እንዲሁም 10 ኳሶችንም አሲስት በማድረግ ከ44ቱ ጨዋታዎች በ31ዱ ላይ ቀጥተኛ የሚባል የግብ ተሳትፎን በማድረግ በማንቸስተር ሲቲ ቤት ምን ያክል ወሳኝ ተጫዋች እንደሆነ እያስመሰከረ ይገኛል። ከልጅነቱ ጀምሮ በማንቸስተር ሲቲ ቤት የሚያደገው ይህ ተጫዋች በተደጋጋሚ ማንቸስተር ሲቲዎች የሱን ወሳኝ ብቃት በሚፈልጉበትም ቅጽበት ብቃቱን እያስመሰከረ ማንቸስተር ሲቲዎችም ወሳኝ ነጥቦችንም ይዘው እንዲወጡ እያደረገ ይገኛል። ትላንት ምሽትም በተመሳሳይ መልኩ ከቆሙ ኳሶች እንዲሁም በጨዋታ ሂደት በሚፈጠሩ እድሎችም ምን ያክል የሰላ ብቃት ያለው ተጫዋች እንደሆነ በማስመስከር ከድንቅ ያጨራረስ ብቃት ጋር ሃትሪክን በመስራት ማንቸስተር ሲቲ በሊጉ የሚፈልገውን ወሳኝ ነጥብም ይዞ እንዲወጣ በማድረጉ በትላንት ምሽቱ ጨዋታ እንግዲህ የጨዋታው ኮከብ የሚለውንም ሽልማቱንም ወስዷል። ትላንት ምሽት የተደረገው ሌላኛው ጨዋታ ብሬንትፎርድን ከብራይተን ያገናኘው ጨዋታ ነበር። በዚህ ጨዋታ ብሬንትፎርዶች በሜዳቸው ብራይተንን ቢያስተናግዱም ጨዋታው ያለ ግብ 0-0 በሆነ ውጤት ተጠናቋል። ወደ ጀርመን እናቅናና ትላንት በጀርመን ዲኤፍቢ ፖካል የግማሽ ፍጻሜ ጨዋታ የዘንድሮ አስደናቂ ቡድን የዣቪ አሎንሶ ባየር ሊቨርኩሰን ዱሰልዶርፍን 4-0 በሆነ ሰፊ ውጤትን በማሸነፍ ለፍጻሜ ጨዋታ ማለፉን ሲያረጋግጥ ግቦቹንም ደግሞ ፍሪምፖንግ እና አድሊ አንዳንድ ሲያስቆጥሩ ፍሎሪያን ዊርትዝ ደግሞ 2 ግቦችን በማስቆጠር ቡድናቸው ወደ ፍጻሜ እንዲያልፍም አድርጓል። በሌላ የጀርመን ዲኤፍቢ ፖካል ግማሽ ፍጻሜ ጨዋታ ካይሰርስላውተርን ሳርብሩከንን 2-0 በማሸነፍ እንግዲህ ባየር ሊቨርኩሰንን በፍጻሜው የሚገጥመው ቡድን ሲሆን ይህም የፍጻሜ ጨዋታ እንግዲህ በፈረንጆቹ ግንቦት 25 ይደረጋል ተብሎ ይጠበቃል። ባየር ሊቨርኩሰኖች በዚህ ሲዝን በዣቪ አሎንሶ እየተመሩ የቡንደስሊጋውን መሪነት እንግዲህ በ13 የነጥብ ልዩነቶች እየመሩ ይገኛሉ። በዲኤፍቢ ፖካል ለፍጻሜ ደርሷል። በኤሮፓ ሊግ ሩብ ፍጻሜ ደርሷል። በዚህ ሲዝን ደግሞ አንዳችም ሽንፈትን ባለማስተናገድ ከሁሉም የአውሮፓ ሊጎች ውስጥ ውድድራቸውን እያደረገው ከሚገኙ ክለቦች መካከል ብቸኛ በመሆን ተቀምጧል። ባየር ሊቨርኩሰን ዘንድሮ የአውሮፓ እግር ኳስ ክስተት በመሆን የመጣ ቡድን እንደሆነ ይታወቃል። የቀድሞ የሪያል ማድሪድ የሊቨርፑልና የባየር ሙኒኩ ተጫዋች ዣቪ አሎንሶ እንግዲህ ይህንን ቡድን በአሰልጣኝነት በመረከብ በዘንድሮ ውድድር አመትም እጅግ አስደናቂ የሚባል ግስጋሴን እያስመለከተን ይገኛል። ወደ ፈረንሳይ እናቅናና በፈረንሳይ ኮፓ ዲ ፍራንስም ፒኤስጂ ድል ቀንቶታል። ትላንት ምሽት በተደረገው የኮፓ ዲ ፍራንስ የግማሽ ፍጻሜ ጨዋታ ፒኤስጂን ከሬንስ ያገናኘ ሲሆን ፒኤስጂም በክሊያን ምባፔ ብቸኛ ግብ ድል ቀንቶት ወደ ፍጻሜው ሊያልፍ ችሏል። ፈረንሳዊ የፒኤስጂ የአጥቂ ስፍራ ተጫዋች ክሊያን ምባፔ ቀደም ብሎ የተገኘውን ፔናልቲ ቢስትም የኋላ ኋላ ግን ግብ አስቆጥሮ ክለቡን ወደ ፍጻሜው አሳልፏል። በፍጻሜውም ፒኤስጂ ከሊዮን ጋር የሚገናኙ ይሆናል። ሌሊት ላይ የተደረገው ሌላኛ ጨዋታ ደግሞ የአሜሪካ ኮንካፍ ቻምፒየንስ ካፕ ጨዋታ ነበር። በዚህ ጨዋታ ኢንተር ሚያሚ ሞንቴሬን አስተናግዶ 2-1 በሆነ ውጤትም ተሸንፏል። ሊዮኔል ሜሲ ትላንት ሌሊት ከተደረገው የሩብ ፍጻሜ ጨዋታ ውጪ መሆኑ ይታወሳል። የጤንነቱ ሁኔታ ጥሩ መሻሻሎችን በማሳየት ላይ ይገኛል። ነገር ግን ደግሞ ክለቡ በተጫዋቹ ላይ ሪስክ መውሰድን ስላልፈለጉ በትላንት ምሽቱ ጨዋታ ሊዮኔል ሜሲ እንደሚሰለፍ ቢጠበቅም ነገር ግን ሳይሰለፍ ቀርቷል። ኢንተር ሚያሚ አሁንም ሊዮኔል ሜሲ ባልተሰለፈባቸው ጨዋታዎችም እንግዲህ የመሸነፍ ግስጋሴያቸውን ቀጥሏል። ሊዮኔል ሜሲ በጉዳት ከሜዳ በራቀባቸው ያለፉት በርካታ ጨዋታዎች ኢንተር ሚያሚዎች 3 ነጥቦችንም በመያዝ ከሜዳ ለመውጣት እንደተቸገሩ በተደጋጋሚ ተመልክተናል። ትላንት ለሊት ታዲያ የጨዋታ ከመከናወኑ በፊትም በርካቶች ሊዮኔል ሜሲ ወደ ሜዳ ይመለሳል፣ ኢንተር ሚያሚም ደግሞ ከተደጋጋሚ የነጥብ ጦትም በኋላ ዳግም 3 ነጥብን የሚያሳካበት ጨዋታ ይሆናል በሚል ቢጠበቅም ሊዮኔል ሜሲ ላይ ክለቡ በምንም መልኩ ሪስክ አልወስድም በማለቱ ሳይሰለፍ ቀርቷል። የሊዮኔል ሜሲ አለመሰለፍ ከተረጋገጠ በኋላ ለወትሮ ኢንተር ሚያሚ ሲጫወትና ሊዮኔል ሜሲ በተሰለፈባቸው ጨዋታዎችም በደጋፊ ሞሉ የነበሩትም ስታዲየሞች እንግዲህ ትላንት ምሽት የሊዮኔል ሜሲ አለመሰለፍ ከተረጋገጠም በኋላ ስታዲየሞቹን ባዶ ሆኖ ተመልክተናቸዋል። ዛሬ የሚደረጉ ጨዋታዎችን ስናነሳ በእንግሊዝ ፕሪሚየር ሊግ
ሁለት ተጠባቂ መራግብሮች ይካሄዳሉ። ምሽት 3 ሰዓት ተኩል ሲል ሊቨርፑልን ከሼፊልድ ባንፊልድም ያገናኘውም ጨዋታ እንግዲህ ተጠባቂ ነው። ሊቨርፑል የዛሬውን ጨዋታ ከማከናወኑ በፊት ትላንት ምሽት በኤምሬትስ ሉተንን ያሸነፈው አርሰናል ለጊዜውም ቢሆን የሊጉን የደረጃ ሰንጠረዥ የመሪነት ስፍራ ተረክቦ እየመራ እንደሆነ ይታወቃል። በዚህ ጫና ውስጥ ሆኖ ጨዋታቸውን የሚያደርጉት ሊቨርፑሎች እንግዲህ የመሪነት ስፍራቸውን ዳግም ለመረከብ ከፍተኛ ተጋድሎን እንደሚያደርጉ ይጠበቃል። ምሽት 4:15 ሲል ምናልባትም የዚህ ሳምንት ተጠባቂ የሚባለው መርሃ ግብር ቼልሲን ከማንቸስተር ዩናይትድ በስታንፎርድ ብሪጅ የሚያገናኘውም ጨዋታ ይካሄዳል። ሁለቱም ቡድኖች ከዚህ ጨዋታ አስቀድሞ በነበራቸውም የፕሪሚየር ሊግ ፍልሚያ ላይ ነጥቦችን ጥለው ማለትም ባቻ ውጤት ጨዋታቸውን አጠናቀው የነበረ ሲሆን ይህንን ጨዋታ ማሸነፍም ለሁለቱም ቡድኖች ትልቅ ትርጉም እንዳለው ይታወቃል። በተለይም ሁለቱ ቡድኖች በዘንድሮ የውድድር ዓመትም ከገቡበት የውጤት ማጣት ቀውስ ጋር በተገናኘ ቀሪ የፕሪሚየር ሊግ ጨዋታዎችን በተቻላቸው መጠን በማሸነፍ ከፍተኛ የነጥብ ፍላጎታቸውንም ለማሳካት እንደሚጣደፉ ይታወቃል። ከዚህም ጋር በተገናኘ ምሽት በሚካሄደው ጨዋታም ላይ ሁለቱም ቡድኖች ጨዋታውን በአሸናፊነት ለመወጣትና ደጋፊዎቻቸውንም ለመካስ እንደሚፋለሙ ይጠበቃል። በኢትዮጵያ ፕሪሚየር ሊግ ዛሬም ሁለት ጨዋታዎች ይካሄዳሉ። በድሬዳዋ ኢንተርናሽናል ስታዲየም ከቀኑ 10 ሰዓት ሲል ወልቅጤ ከተማን ከወላይታ ዲቻ የሚያገናኘው ጨዋታ ይጠበቃል። ምሽት 1 ሰዓት ላይ ዘንድሮ ወደ ሊጉ ያደገው ኢትዮጵያ ንግድ ባንክ ከሀምበሪቾ ድራሜ ጋር የሚያደርጉትም ጨዋታ ይጠበቃል። በስፔን ላ ሊጋ ምሽት 3 ሰዓት ሲልም አንድ ጨዋታ ይከናወናል። ይህም ግራናዳን ከቫሌንሲያ ጋር የሚያገናኘው ጨዋታ ነው። እንግዲህ ክቡራን ቤተሰቦቻችን እነዚህ ጨዋታዎች ዛሬ የሚከናወኑ ተጠባቂ መርሃ ግብሮች ናቸው። በጨዋታዎቹ ላይ የእናንተን የጨዋታ ግምቶችም በኮሜንት መስጫ ስፍራው ላይ ልታሰፍሩልን ትችላላችሁ። በቀጣይ የምናነሳው ከዝውውር ጋር የተገናኘውን መረጃ ይሆናል። አርሰናል፣ ሊቨርፑል እና ማንቸስተር ዩናይትድ የባየር ሊቨርኩሰኑን የክንፍ ተከላካይ ጀርሚ ፍሪምፖንግን ለማስፈረም ከሚፈልጉ የፕሪሚየር ሊግ ቡድኖች መካከል ናቸው ተብሏል። ይህ ተጫዋች በዘንድሮ የአውሮፓ ውድድሮችም ላይ ክስተት እንደሆነ ከሚነገርለት ከዣቪ አሎንሶ ባየር ሊቨርኩሰን ስብስብ ውስጥ የተካተተ እጅግ አስደናቂ ተጫዋች እንደሆነ ይታወቃል። ትላንት ምሽትም ቡድኑን ለፍጻሜ ካበቃውም የ4-0 ድል ጀርባ ግብ በማስቆጠር ወሳኝ የቡድኑ ተጫዋች መሆኑን አስመስክሯል። ታዲያ ይህ ተጫዋችም በሚቀጥለው የውድድር ዓመት በርካታ ክለቦችም የናስፈረም ጥያቄ ከወዲሁ እየጎረፈለት የሚገኝ ተጫዋች እንደሆነ ተጠቁሟል። ከነዚህ ክለቦች መካከል የእንግሊዝ ፕሪሚየር ሊጎቹ አርሰናል፣ ማንቸስተር ዩናይትድ እና ሊቨርፑል ደግሞ በግንባር ቀደምነት የሚጠቀሱ ክለቦች ሆነው ብቅ ብለዋል። ይህንን ተጫዋች ምናልባትም ነገሮች በታሰበው መንገድ የሚሄዱ ከሆነ በክረምቱ የዝውውር መስኮት ሲከፈት ከባየር ሊቨርኩሰን በመልቀቅም ከነዚህ ክለቦች አንዱን ሊቀላቀል የሚችልበት እድል ሰፊ እንደሆነ ይጠበቃል። በዘንድሮ የውድድር ዓመት በቡንደስሊጋው እጅግ አስደናቂ የሚባል ግስጋሴን እያደረገ የሚገኘው ሊቨርኩሰን በቀጣይ የውድድር ዓመት ምንም እንኳን አሰልጣኙን ለአንድ ዓመት ለማቆየት ከስምምነት ላይ መድረሳቸው ቢጠቀስም ለክለቡ ከፍተኛ የሚባለው ስጋት ደግሞ በቡድኑ በዘንድሮ የውድድር ዓመት እጅግ አስደናቂ የሚባል ግስጋሴ ላይ የአንበሳውን ድርሻ በመውሰድም አስደናቂ ብቃታቸውን ያስመለከቱ በርካታ ተጫዋቾች ምናልባትም ታላላቆቹ የአውሮፓ ክለቦች አማላይ የሆነ የዝውውር ሂሳብን በማቅረብ ወደ ክለቦቻቸው ሊያስኮበልሉባቸው እንደሚችሉ ይጠበቃል። ለማናቸውም አርሰናል፣ ሊቨርፑል እና ማንቸስተር ዩናይትድ የባየር ሊቨርኩሰኑን የክንፍ ተከላካይ ጀርሚ ፍሪምፖንግን ለማስፈረም እንግዲህ ከፍተኛ የሚባል ፉክክርን እያደረጉ ይገኛሉ። በዝርዝር የምናነሳቸው መረጃዎች እንመልከት። በቅድሚያም ከማንቸስተር ዩናይትድ ጋር የተገናኘ መረጃ እናገኛለን። አሰልጣኝ ኤሪክ ቴናግ ዛሬ ዩናይትድ ከቼልሲ ጋር ለሚያደርገው ጨዋታ አስቀድሞ ጋዜጣዊ መግለጫን ሰጥቷል። ኤሪክ ቴናግ ስለ ቼልሲ ሲናገሩ ቼልሲዎች ጥሩ እግር ኳስን መጫወት የሚችሉና ማንኛውንም ቡድን ማሸነፍ የሚችሉ በጣም ጥሩ ተጫዋቾች አሏቸው ብሏል። ስለ ፕሪሚየር ሊጉ ፉክክርም የተጠየቁት አሰልጣኙ በጣም ከባድ ፉክክር ነው፣ የበለጠ አስቸጋሪ ጨዋታ ሊሆን ይችላል ሲሉ ምላሻቸውን ሰጥቷል። ስለ ተጫዋቾቻቸው እንዲሁም ከጉዳት ጋር ስለተያዙ ጉዳዮችም የተጠየቁት ኤሪክ ቴናግ ተጫዋቾቹ አገግመዋል፣ ወደ ቀጣዩ ጨዋታ ይጓዛሉ፣ ማንቸስተር ሲቲ፣ ሊቨርፑል እንዲሁም ሌሎች በርካታ ቡድኖችም እነዚህ ችግሮች አሉባቸው። በዚህ ሰዓት የኛ የተከላካይ ክፍሉ አማካይ እንዲሁም የፊት መስመር ተጫዋቾቻችን በጥሩ ሁኔታ ላይ ይገኛሉ ሲሉ ምላሽ ሰጥተዋል። ስለ ሜሰን ማውንትም እሱ ድንቅ የእግር ኳስ ተጫዋች ነው፣ ነገር ግን 3 ጉዳቶች ስላጋጠመው የአካል ብቃት እንቅስቃሴ ማድረግና ራሱን መጠበቅ ያስፈልገዋል ሲሉ ምላሽ ሰጥተዋል። በክለቡ የጡንቻ ጉዳቶችም ከመብዛታቸው ጋር በተገናኘ የተጠየቁትም አሰልጣኙ በዚህ ላይ ትልቅ እቅድን አቅደናል፣ በውስጥ መስመር እየሰራንበት እንገኛለን ሲሉ ከጨዋታው አስቀድሞ ለተነሳላቸው ጥያቄ ምላሽ ሰጥቷል። ከማንቸስተር ዩናይትድ ጋር በተገናኘ እንግዲህ ቴናግ የተጫዋቾችን ተደጋጋሚ ጉዳት
በመራ ግብሮች መደራረብ ያሳብው ማንቸስተር ዩናይትድ ግን ይህንን ነገር በሚገባ እንደሚመረምሩን ያሳወቀው የእንግሊዝ ፕሪሚየር ሊግ በርካታ ክለቦች በውድድር አመቱ የተለያዩ ተጫዋቾቻቸውን አገልግሎት በጉዳት ምክንያት ለረጅምና ላጭር ጊዜ ማጣታቸው ዜና በርክቷል። ሊጉ ከተጀመረ አንስቶ የተለያዩ ክለቦችም ችግር እየሆነ የሚገኘው ይህ የተጫዋቾች ጉዳትም ጉዳይ በተደጋጋሚ የሚነሳ ቢሆንም በአንዳንድ ክለቦች ደግሞ የተለየ ነው። ከውጤት ቀውስ ውስጥም ለመውጣት እየታገለ የሚገኘው የአሰልጣኙ ኤሪክ ቴን ሃግ ማንቸስተር ዩናይትድም ስብስብ የተጫዋቾች ጉዳት ደግሞ ከሌሎችም የከፋና የተለየ እንደሆነ ይታወቃል። ቴን ሃግ ካምና ጀምሮ በጉዳት ምክንያት የሚፈልጉትን ተጫዋች ግልጋሎት ማግኘት እንዳልቻሉ ደጋግሞ አማሯል። ዘንድሮም ከመጀመሪያ አንስቶ ቡድኑ በዚህ ችግር ውስጥም ሲፈተን ተመልክተናል። በእርግጥ መጠኑ ቢለያይም ሌሎች ክለቦችም የዚህ ችግር ተጠቂ መሆናቸው አይካድም። ዩናይትድን የተለየ ያደረገውም ኤሪክ ቴን ሃግ ለረጅምና አጭር ጊዜ በጉዳት ርቀው የቆዩ ተጫዋቾቻቸው ይህ ነው የሚባል ጨዋታ ሳያደርጉም ጭምር ተመልሰው የመጎዳታቸው ምክንያት እንደሆነ ይታወቃል። ማንቸስተር ዩናይትዶች ለረጅም ጊዜ ከዚሁ ጉዳት ጋር በተያዘ ከሜዳ ርቆ የቆየውን አርጀንቲናን ተከላካይ ሊሳንድሮ ማርቲኔዝን ወደ ሜዳ መመለስ በጉጉት ሲጠባበቁ ቆይተው ነበር። ይሁን እንጂ ማርቲኔዝ ወደ ሜዳ የመመለሱ ዜና ከመሰማቱ ዳግም ለአንድ ወር ከጨዋታ ውጭ የሚያደርገውን ጉዳትም እንዳስተናገደ ታውቋል። ቪክተር ሊንዶልፍም ቴን ሃግ እጅግ ወሳኝ ጨዋታዎች ከፊታቸው እየጠበቃቸው በሚገኝበትም በዚህ ወቅት በዩናይትድ ቤት አዲስ ጉዳት የገጠመው ተጫዋች መሆኑ ተረጋግጧል። ማርቲኔዝ እና ሊንዶልፍ ቢያንስ ለአንድ ወር ያክል ከሜዳ መራቃቸውን ተከትሎ የቡድኑን ወሳኝ ተከላካዮች ታይለር ማላሲያ እና ሉክ ሾውን በተመሳሳይ ምክንያት የሚያጡት ቴን ሃግም ጭንቅ ውስጥ ገብቷል። ዘግይተው የወጡ መረጃዎች ግን አሰልጣኙ ለጊዜውም ቢሆን በተከላካይ መስመር ላይ እፎይታ ሊያገኙ የሚችሉበትም እድል እንዳለ ተጠቁሟል። ይህም የሃሪ ማጉዌር እና የራፋኤል ቫራን ለዛሬው የቼልሲ ወሳኝ ጨዋታም ወደ ሜዳ የመመለሳቸው እድል መኖሩ ነው። ጆኒ ቫንስም ከሁለት ጨዋታ በኋላ ከገጠመው ጉዳት አገግሞ ወደ ልምምድ ተመልሶላቸዋል። ያም ሆኖ ግን ቴን ሃግ ዛሬ ከተቀናቃኛቸው ቼልሲ ጋር ከሚያደርጉት ጨዋታ አስቀድሞ በሰጡት መግለጫ የዩናይትድ ተጫዋቾች በዚህ ውድድር ዓመት በተደጋጋሚ እየገጠማቸው ያለው ጉዳት በምን ምክንያት እንደሆነ ክለቡ ምርመራ እንደሚያደርግም ጠቁሟል። በርካታ የዩናይትድ ተጫዋቾች ለምን ተደጋጋሚ ጉዳት እንደሚገጥማቸው የተጠየቁትም ቴን ሃግ ምላሻቸውን ሲሰጡ ችግሩን ፈትሾ ለማወቅ ማሳባለን በውስጥ በምናደርገው ምርመራ የችግሩን መንስኤ ያውቀንም መፍትሄና በጅልታለን ሲሉ ተደምጧል። ማንቸስተር ዩናይትድ ሰሞኑን በሚጠብቁት ወሳኝ ጨዋታዎችም ሌላ የጉዳት ዜና መስማት አንፈልግም ያሉት ቴን ሃግ በአጥቂና አማካይ ስፍራ አማራጮች እንዳሏቸው የገለጹ ሲሆን በተከላካይ መስመር ግን አማራጭ የሌለው ችግር እንዳለባቸው አልሸሸጉም። ዩናይትድ ይህን ተደጋጋሚ የተጫዋቾቹን ጉዳት ምክንያት ከማጣራቱ በፊት ቴን ሃግ ተደራራቢ የጨዋታ መርሃ ግብሮችንም እንደ ምክንያት በማስቀመጥ ሌሎች ክለቦችም የችግሩ ሰለባ መሆናቸውን ተናግረዋል። አክለውም ደግሞ ይህን መከላከል አትችልም፣ እኛ ብቻም አይደለንም በዚህ የተጎዳ ነው። የፕሪሚየር ሊጉ ደረጃ ከጥንካሬ አንጻር በጣም ከፍተኛ ነው። ተደራራቢ መርሃ ግብሮችም ከመጠን በላይ ጫና ፈጥሯል። የብሔራዊ ቡድን ጨዋታዎችም ደረጃ በጣም ትልቅ ሆኗል እና እኛም የብሔራዊ ቡድን ተጫዋቾች በቡድናችን ውስጥ አሉን። ማንቸስተር ሲቲ፣ ሊቨርፑል እና ኒውካስትል ሌሎችም ብዙ ቡድኖች ተመሳሳይ ችግር አለባቸውም ሲሉም ሆላንዳዊው የማንቸስተር ዩናይትድ አለቃ ኤሪክ ቴን ሃግም በመግለጫቸው ላይ አንስቷል። ሌላኛው ጉዳይ ከአርሰናል ጋር የተገናኘው መረጃ ይሆናል። የመድፈኞቹ ወሳኝ ተጫዋች ቡካዮ ሳካ ጉዳትና ጨዋታው ላይ አለመሳተፍን በሚመለከትም አዲስ መረጃ ወጥቷል። ፍጻሜያቸው ባያምርም ባለፈው የውድድር ዓመት ውጤታማ ጉዞ ማድረግ የቻሉት አርሰናሎች ዘንድሮ ከአምናው በመማር ጥራት ያላቸውን አዳዲስ ተጫዋቾችን በመቀላቀልና ወጣቶቹን ልምድ ካላቸውም ጋር በማዋሃድ የሊጉን ዋንጫ ለማሳካትም እየታገሉ ነው። ለሁለት አስርት ዓመታት ያክል ተራርቀውት የቆዩትን ትልቁን ዋንጫ ከፍ አድርገው ለማንሳትም ከሊቨርፑልና ከማንቸስተር ሲቲ ጋር አንገት ለአንገት ተናንቋል። መድፈኞቹ በሻምፒየንስ ሊጉ ከረጅም ዓመታትም በኋላ የተሻለ ጉዞንም አድርገው ታሪክ ለመቀየር በፕሪሚየር ሊጉ ደግሞ አምና ለጥቂት ያጡትን ዋንጫ ለማሳካትም ከፊታቸው ከባድ ፈተና ይጠብቃቸዋል። የስፖርቱ ጠቢባንና ተንታኞችም መድፈኞቹ መሻታቸውን እውን ለማድረግ የሚፈልጉ ከሆነ ቀጣዮቹን ጨዋታዎችም እንደ ፍጻሜ መመልከት ለድሉ ዜማ የሞት ሽረት ትግል ማድረግም የግድ ይላቸዋልን በማለት ያነሳሉ። መድፈኞቹ ይህ ምክር ሀሳብ አስቀድሞና ጠንቅቆ የገባቸው ይመስላል። ከትላንት ምሽቱም ጨዋታ በፊት እንግዲህ ያለንን ሁሉ ሜዳ ላይ እናሳያለን ሲሉ ተደምጦ ነበር። አዲስ ነገር እስካልተፈጠረ ድረስ በዚህ ሰዓት በጉዳት ለረጅም ጊዜ የቆዩ ተጫዋቾቻቸው ሁሉም ከጉዳታቸው አገግሟል። ብራዚላዊ የክለብ ወሳኝ ተጫዋች ማርቲኔሊ ከኢንተርናሽናል ጨዋታዎች መልስ ከሲቲ ጋር በተደረገው ጨዋታ ላይ ወደ ሜዳ ተመልሷል። ትላንት ምሽትም ተቀይሮ ገብቶ ጨዋታውን ማድረግ ችሏል። የቡካዮ ሳካ ጉዳትና
ጨዋታውም ላይ መሳተፍ አለመሳተፍን በሚመለከትም ትላንት ከጨዋታው አስቀድሞ ለቀረቡ ጥያቄዎች እንግሊዛዊ 7 ቁጥር ከቡድኑ ጋር ለመምድ መስራቱን የሚጠቁም መልሶች ብቻ ተሰጥቷል። ነገር ግን ተጫዋቹ ምንም አይነት ከጉዳት ጋር የተገናኘ ስጋት ባይኖርበትም ተጫዋቹን ከጉዳት ወደ ጉዳትም ላለማሸጋገር በሚል ረፍት ተሰጥቶታል። ቲምበር በጉዳት ረጅም ጊዜ ማሳለፉን ተከትሎ ወደ ጨዋታ ለመመለስም ትንሽ ጊዜ ስለሚፈልግ እንጂ ሙሉ ለሙሉ አገግሟል ማለት ይቻላል ነው የተባለው። አርሰናሎች በኤምሬትስ ካደረጓቸው ያለፉት 11 ጨዋታዎችም 10ኛ ድላቸውን አስመዝግበዋል። ባለፉት 4 ጨዋታዎችም በድምር ውጤትም 16-3 በሆነ ውጤት ማሸነፍ ችሏል። 2024ም ከገባ በኋላ በተደረጉ 9 የሊግ ጨዋታዎችም ያስተናገዱት 4 ጎሎችን ብቻ ነው። ኤምሬትስ ላይም ከአዲስ አዳጊው ሉተን ጋር ባደረጓቸው ያለፉት 39 ጨዋታዎች አንድም ጨዋታን አልተሸነፉም። 34ቱን በድል ሲወጡ በአምስቱ ደግሞ አቻ ወጥቷል። በእርግጥ መድፈኞቹ በተለይም ከዱባይ መልስ ተጋጣሚያቸው ላይ ከአምስት በታች ግቦችን ካላስቆጠሩ የተሸነፉ እስኪመስል ድረስ የሚገርም ለውጥን እያስመለከቱን ቆይተዋል። በግብ ማግባት ብቃት ብቻ ሳይሆን በመከላከልም ክለቡ እጅግ አስተማማኝ እጅ ላይ ያለ ይመስላል። ከጨዋታው በፊት የሉተን ታውኑ አሰልጣኝ ሮብ ኤድዋርድስ በተለይም ስለ ዊሊያም ሳሊባና ጋብርኤል ማጋለሽ በሰጡት አስተያየት በሁለቱ ተከላካዮች ጥምረትና ብቃት በጣም ተደንቅ ያለው ያላቸው አካላዊ ብቃትና ፍጥነት ጉልበትና ኃይላቸውም አስደናቂ ነው። የአሰልጣኛቸውን ማሳብ በሚገባ ይተገብራሉ። በደንብ እየተናበቡ በራቸውን መቆለፍ ይችላሉ። እነሱ የቆለፉትን በር ማንም በቀላሉ መክፈት አይችልም። ይህ ደግሞ ለአንድ ቡድን ውጤትም ትልቁ መሰረት ነው ሲሉ ተደምጦ ነበር። ሁለቱ ተከላካዮች በባለፈው የሲቲ ጨዋታ ላይ ሁለንተናዊ አቅምና አቋማቸውን በተጨባጭ እንዳስመለከቱን ያስታወሱትም አሰልጣኙ ማንኛውም ክለብም ሆነ አሰልጣኝ እንዲኖሩት የሚፈልጋቸው ሁሉን ያሟሉ የተከላካይ ስፍራ ተጫዋቾች ናቸው። እኔን የሚያስገርመኝ ተመሳሳይ ብቃት ያላቸው ተጫዋቾች አንድ ላይ በአንድ ክለብ መገኘታቸውም ነው ሲሉ ለሁለቱ የአርሰናል ተከላካዮችም ያላቸውን አድናቆት ገልጿል። በሁለቱ ክለቦችም በመጀመሪያ ዙር ጨዋታ እንግዲህ ዴክላን ራይስ በ97ኛው ደቂቃ ያስቆጠራት ግብ ለመድፈኞቹ ወሳኝ 3 ነጥብ ማስገኘቱ አይዘነጋም። ትላንት ምሽትም አርሰናል እንግዲህ በሜዳው ሉተንን አስተናግዶ 2-0 በሆነ ውጤትም ማሸነፉ አይዘነጋም። በመጨረሻ አጫጭር መረጃዎችን እናንሳ። ቨርጅን ቫን ዳይክ ክሎፕን መሰናበት ከባድ እንደሚሆንበት ገልጿል። የመርሲሳይዱ ክለብ ሊቨርፑል አምበል ቨርጅን ቫን ዳይክ አሰልጣኝ የርገን ክሎፕን በመጨረሻው ጨዋታ መሰናበት ከባድ እንደሚሆን ተናግሯል። እኔ ስሜታዊ ሰው ነኝ፣ መሰናበት አልችልበትም በማለት የተናገረውን ቫን ዳይክ በክሎፕ ስንብት ቀን እንዳምበል ንግግር ማድረግ አይቀርም፣ እናም ቀኑ ያስፈራኛልም ሲል ተደምጧል። ምናልባትም ሊቨርፑል የሊጉን ዋንጫ የሚያሳካ ከሆነ ስንብቱን ቀላል ሊያደርገው እንደሚችል የገለጸው ቫን ዳይክ ለዚህም ደግሞ እስከ መጨረሻው የቻሉትን ሁሉ እንደሚያደርጉም አሳውቋል። ሌላኛው መረጃ ከፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ጋር የተገናኘው መረጃ ነው። ክርስቲያኖ ሮናልዶ በአልናስር ለተጨማሪ ዓመታት የሚያቆየውን ተጨማሪ ኮንትራት ከአልናስር ጋር ለመፈራረምና ውሉን ለማራዘም መዘጋጀቱን የሳውዲ ጋዜጠኞችም እየዘገቡ ይገኛሉ። ዘገባዎች ሮናልዶም በሳውዲ አረቢያ ምቾት እንደተሰማው በክለቡ መቆየት እንደሚፈልግ ገልጿል። ከትላንት በስቲያ ሮናልዶ አስደናቂ ምሽትን ባሳለፈበትም ጨዋታ ለክለቡ አልናስር ገና የመጀመሪያ 45 ሳይጠናቀቅ ሃትሪክ በመስራት እንዲሁም 2 ለጎል የሚሆኑ ኳሶችንም አመቻችቶ በማቀበል በአምስት ግቦችም ላይ ቀጥተኛ ተሳትፎን በማድረግ በሁለተኛው አጋማሽም ተቀይሮ መውጣቱ አይዘነጋም። ክብራን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜው አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች ስፖርታዊ መረጃዎቻችን ተመልሰን የምንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች በዚሁ አጠናቀናል። ሰላም።